ሰላም እንዴት ናችሁ? ውድ የቻናሌ ተከታዮች። ኦኬ በዚህ ቱቶሪያል ላይ የምናየው ነገር ደግሞ ምንድነው? ስለ while loop ነው። ያለፈው ላይ for loop አይተናል። ያለፈው ቱቶሪያል ላይ ቱቶሪያል 11 ላይ አሁን እዚህ ቱቶሪያል ላይ ደግሞ የምናየው ምንድነው? ስለ while loop ነው። እንግዲህ ሉፖች በሶስት ከፍለን ነው ያየን ያለነው። መጀመሪያው for loop ብለናል። ያለፈው ቱቶሪያል ላይ የተሰራው ነው። ሁለተኛው ደግሞ አሁን የምንሰራው ስለ while loop ነው። እዚህኛው ቱቶሪያል ላይ ደግሞ ስለ do while loop እንሰራለን ማለት ነው። ስለዚህ ልክ እንደስከዛሬው አሁንም ስለ while loop ለመስራት hash include ብለን እንጀምራለን። hash include stream .h okay int main okay እዚህ ጋር ብሬስ እንከፍታለን። ከከፈትን በኋላ ምን እናደርጋለን? ኤክሱን እናስተዋውቃለን፣ ዲክሌር እናደርጋለን። የሆነ የምንሰጠው ቫልዩአችን ዲክሌር ካደረግን በኋላ ለምሳሌ እኔ ዲክሌር ማድረገው x ከ0 እንዲጀምርልኝ ነው። ከ0 ከጀመረልኝ በኋላ ምንድነው የማደርገው? አሁን ወደ ኮንዲሽኑ ገባለሁ ማለት ነው። ወደ while loop ስገባ while ምንድነው የምፈልገው? ኮንዲሽን እንዲሰራልኝ x ሌዛን 10 ድረስ ማለት ነው። እስከ x 10 እስከሚደርስ ያለው ሉፕ ሪፒት እያደረገ ራሱ እንዲሄድ ወይም ሪፒት እያደረገ እንዲሄድ ነው ራሱን የምፈልገው። ስለዚህ እዚህ ጋር ብሬስ እንከፍታለን። ምንድነው የምፈልገው? አሁን የኤክስን ቫልዩ ኮንዲሽን ሉፕ እያደረገ የሰራውን እንዲያወጣልኝ ነው የምፈልገው። ስለዚህ እዚህ ጋር cout እንለዋለን። cout x እንዲወጣልኝ ነው የምፈልገው። ሲወጣልኝ እንታርገው ያወጣልኝ ኒው ላይን ላይ ያደረገ እንዲያወጣልኝ ነው የምፈልገው። ስለዚህ ይሄን መጠቀም እንችላለን። ላይ ሴሚኮለን ኦኬ፣ እዚህ ጋር ሴሚኮለን ያስፈልገናል። እዚህ ጋር እናረግም while ላይ ከብራኬት በኋላ ምንም አይነት ሴሚኮለን አናረግም፣ ራሱ ነው የምንጠቀመው። ስለዚህ እንደዚህ x ካወጣልኝ በኋላ ግን የሚያወጣልኝ x አሁን ለምሳሌ ብናየው ሌላ ቫልዩ ነው የሚሆነው። ምክንያቱም እዚህ ጋር እንደምናየው ከሆነ 0000 ብቻ ነው። ምክንያቱም x የሰጠነው ምንድነው 00ን ብቻ አውጣልን ያልነው። ስለዚህ እኛ ደግሞ ይሄን እሱ እንዲሆን አይደለም የምንፈልገው ነገር ምንድነው? x ራሱን ሪፒት እያደረገ አንዳንድ ወይም ሁለት በምንሰጠው እንትን እየደመረ እስከ ምን ድረስ እንዲሄድልን የምንፈልገው? እስከ 10 እስከሚደርስ ድረስ እንዲሄድልን የምንፈልገው። ስለዚህ x x + 1 ያ ማለት ፎር ሉፕ ላይ ያሳየዋችሁ ፎርሙላ ማለት ነው። ይሄ ማለት ምንድነው? ለምሳሌ እዚህ ጋር የሰጠነው ዋጋ የx ዋጋ 0 ነው። ስለዚህ x = 0 + 1 ስናደርገው 1 ይሆናል። ስለዚህ እቺ 1 ይሄ x ከያዘ በኋላ አሁንም እንደገና ደግሞ ራሱን እዚህ ጋር x እዚህ ጋር ያመጣና ደግሞ 1 + 1 2 እያደረገ እየደመረ ከዛ ቀጣይ ደግሞ 2 + 1 3 እያደረገ እየደመረ እንዳመጣልኝ ነው የምፈልገው። ስለዚህ እሱን ውጤት ደግሞ እንየው። ኦኬ እንደምናየው እዚህ ጋር ከ0 እስከ 9 ድረስ ራሱን አመጣልኝ ማለት ነው። እዚህ ጋር እንደምናየው ከሆነ ከ0 እስከ 9 ድረስ ነበር እንዲያመጣልኝ የምፈልገው። ኦኬ እዚህ ጋር እንደምናየው ከሆነ ከ0 እስከ 9 ነው። አሁን እዚህ ጋር 0 ከx ነው x-ን ለ0 ሰጥቼዋለሁ። ስለዚህ እዚህ ጋር 1 ያደረገ እየደመረ 2 ያደረገ እስከ ስንት ሆነ? እስከ 9 ማለት ነው። ስለዚህ እንደዚህ ያደረግን መጠቀም እንችላለን while loop-ን። እዚህ ጋር ከፈለግን ይሄን ቁጥር በሁለት እንዲጨምርልኝ ከፈለኩኝ በሁለት ሪፒት እያደረገ እንዲሄድ ከፈለኩኝ እስከ 10 ድረስ መጀመሪያ እዚህ ጋር ቢውልድ እያደረገ ነው ሰራው። አሪፍ ነው። ከዛ እዚህ ጋር ራን ስናደርገው እንደምናየው ከሆነ ይኸው በሁለት እየጨመረ ዳለ ያደረገልን ቁጥር እስከ 8 ድረስ ነው። ምክንያቱም ከ8 ቀጥሎ 10 ነበር ሁለት የሚጨምረው። ስለዚህ እዚህ ላይ ደግሞ 10ን አላጠቃለልኩ። x > 10 ባደረገው ግን ያጠቃልልኛል ማለት ነው። ልክ እንደዚህ ብጠቀም እዚህ ላይ ኢኳል ቱ ብጠቀም ኦኬ እንደምናየው ከሆነ እዚህ 10ን አጠቃልሉልኛል ማለት ነው። ስለዚህ ምክንያቱም x እስከ 10 እስከሚደርስ ድረስ less than 10 or equal to ነው ያልኩት። ማለት 10 ጋር እኩል እስከሚሆን ድረስ
ያለውን ሉፕ ይሰራልኛል ማለት ነው። ኦኬ እዚህ ላይም ከፈለግን በ3 መጨመር እንችላለን። ይሄን ከፈለግን እስከ 100 እስከ 1000 መስጠት እንችላለን። ለምሳሌ ይሄኛውን እስከ 100 እናድርገው ብንል ይሄኛውን ደግሞ በስንት እየጨመረ ይሄድ ብንል በ20 እየጨመረልን ሂድ ብንለው ይሰራልናል። ቢውልድ እናድርገው እዚህ ኦኬ እንደምናየው ከሆነ 0 20 40 60 80 100 እያለ ሄደ ማለት ነው። ይሄ እንግዲህ አሰራሩን በደንብ ለማወቅ አሁንም ደግሜ ላሳያችሁ። x equals to x plus 20 ማለት ይሄን ሰጠነው። ስለዚህ እዚህ ጋር ያለችው ነገር ስንት ነች? 0 ነች። ኦኬ እቺ 0 እዚህ ጋር እናመጣለን ማለት ነው። እቺ 0 እዚህ ጋር ስናመጣ 0 ፕላስ መጀመሪያ 0ን ዲስፕሌይ ያደርግልናል። ምክንያቱም ኢኒሻል ያደርግለት የ0 ዋጋ ነው። እዚህ ጋር 0ን እዚህ ጋር ያመጣና 0ን ያደርጋል። ከዛ በኋላ ደግሞ ይሄንን ውጤት ነው እየደመረ እዚህ ጋር ሉፕ እየሰራ የሚያመጣልን ማለት ነው። አሁን ይሄ ማለት ስንት ይሆናል? ኢኳልስ ቱ ስንት ነው የሚያደርገው? 20 ያመጣልኛል ማለት ነው። ይቺን 20 አሁንም ሜት ላይ እንተካታለን፣ እዚች ጋር እንተካታለን ማለት ነው። እዚች ኤክስ ጋር እንተካታለን። ምክንያቱም የዚች ኤክስ ይቺ ኤክስ የት ጋር ትመጣለች? ወደዚህ ትመጣለች ማለት ነው። ስለዚህ ኤክስ ኢኳልስ ቱ 20 ፕላስ 20 ይሆናል ማለት ነው። እንደዚህ እያለ ልክ አሁን ይሄ 40 ይሆናል ማለት ነው። ኔክስት ደግሞ ይቺ 40 የት ትሄዳለች? እዚህ ጋር ትመጣለች። ይቺ ኤክስ ማለት ወደዚህ ትመጣለች ማለት ነው። ይቺ ኤክስ ወደዚህ ትመጣለች። ከዛ የዚችን ኤክስ ቫልዩ ነው የምንፈልገው ማለት ነው። ያንቺ ማለት ኤክስ ኢኳልስ ቱ 40 ፕላስ 20 ይሆናል ማለት ነው። ያ ማለት ደግሞ ስንት ማለት ነው? 60 ይሆንልናል ማለት ነው። ኦኬ አሁን ይሄ 60 ምንድነው የሚያደርገው? እዚህ ጋር እዚህ ኤክስ ጋር ትመጣለች። ምክንያቱም እቺ ኤክስ እዚህ ጋር ያለችው ኤክስ ናት ብለናል። እቺ ኤክስ እዚህ ጋር ካለችው ኤክስ ከሆነች ይሄን ቫልዩ ነው እዚህ ጋር የምንተካው። ምክንያቱም 60 ነው ያገኘነው። ኦኬ ስለዚህ 60 ሲደመር 20 ይሆናል ማለት ነው። ኤክስ ኢኳልስ ቱ 60 ሲደመር 20 ያ ማለት ስንት ነው? 80 ይመጣል ማለት ነው። ኦኬ ይሄ 80 አሁንም ምን ይሆናል? እዚህ ጋር ይመጣና ይገባል ማለት ነው። እዚህ ኤክስ ጋር ይገባል። ምክንያቱም ይቺ ኤክስ እዚህ ጋር ያለችው ኤክስ ስለሆነች። ስለዚህ ኤክስ ኢኳልስ ቱ 80 ፕላስ 10 ስናደርገው አይ ሚን 20 ስናደርገው ስንት ይሆናል ማለት ነው? ቫልዩ 100 ይመጣል ማለት ነው። ስለዚህ 100 ነው። ስለዚህ እዚህ ጋር ምንድነው የታዘዘው? 100 ሌዛን ኦር ኢኳል ቱ እስከ 100 ነው የተባለው። ስለዚህ እዚህ ጋር ይቆማል ሉፑ ማለት ነው። ስለዚህ ይሄን ቫልዩ ያወጣናል። ከዚች ከ0 ይጀምርና x ኢኳልስ 0 ከምትለው ምክንያቱም ኦልሬዲ ኤክስን 0 ሰጥተናል ኢኒሻል ያርጋ ከሷ ተነስቶ ነው እየደመረ የሚሄደው ማለት ነው። ስለዚህ 0 20 40 እዚህ ጋር 60 80 100 ነው ያወጣልናል ማለት ነው። ስለዚህ ዋይል ሉፕም ፎር ሉፕም ዱ ዋይል ሉፕም ጀስት እንትናቸው ጥቅማቸው አንድ አይነት ነው፣ ግን እኛ እንደሚመቸን በሚቀለን ወይ ለመስራት እንዲያመቸነ ነው። ስለዚህ ሶስቱም ጀስት የሉፕ አይነቶች ናቸው፣ ልዩነትም የላቸውም ማለት ነው። ኦኬ በዚህ ቱቶሪያል ላይ ስለ ዋይል ሉፕ የነበረን ነገር ይሄን ይመስላል። ሰብስክራይብ፣ ኮሜንት፣ ላይክ፣ ሼር ማድረጋችሁን አትርሱ። አመሰግናለሁ።